ከዳር መሃሉ የተዋለደው የተዛመደው ሁሌም አይጣ የአገር ቤት መሬት የእናት ቤት ጓዳው በሀገራችን ኢትዮጵያ እንዲሁም በመላው ዓለም የምትገኙ ክቡራንና እመክቡራን በአጭር ደቂቃ አስደናቂ ዕውቀት የምትቀስሙበትን ድንቅ ሐሳብ ላካፍላችሁ ነው። ዳጊ በላይ ነኝ። ባለችኝ አጭር ደቂቃ የአንድ ግለሰብ አስደናቂ ታሪክ፣ አንድ ምጡቅ ሐሳብ፣ ድንቅ እጹብ ተፈጥሮና ለስላሳ ቁም ነገር ይዤላችኋለሁ። ቅልጣን የፍቅር ወግ ኩርቢት አለማየሁ ገላጋይ። ምን እንደሚያማስለው ሳይታወቅ ሰው ሁሉ አደባባዩ ይሽከረከራል። ውደቱን ከአራቱም አቅጣጫ የሚከላከለው ሰው ወዳሻው የሚሄድ ሳይሆን በእሽክርክሪቱ ተጠልፎ የቀረ ይመስላል። አፍንጫውን ወደ ቤተ መንግስቱ አቅጣጫ ተክሎ የሚያነፈንፈው ሚኒባስ ታክሲ አልሞላ ብሎ እያዛጋ ነው። ከወደ አደባባዩ እሽክርክሪቱ የተፋቸው አንዳንድ ሰዎች ቢመጡም አቅጣጫቸው ከአቅጣጫቸው ስላልገጠመ ቆም እያሉ ሌላ ታክሲ ይጠባበቃሉ። ካሳንቺስ 22 አዟፉ ወያላ ከመንጋ ጨላው ተበልቅጦ ሲጣራ ኑ ላንቃዬ ስር ከዝናቡ ተጠለሉ የሚል የአውቶቡስ ፌርማታ ይመስላል። ሰው የማይገባው ሰፊ አፉን በመፍራት ይሆን? አንድ ወንድና አንዲት ሴት ድንገት ዱብ አሉ። የሚኒባሱ አለመሙላት በማየት ይመስላል በሩ ላይ ቆመው የማያልቅ የማይመስል ወሬያቸውን መሸርከት ያዙ። ለዝናቡ ደንታ የሰጣቸው አይመስልም፣ ለሰውም ደንታ የሰጣቸው አይመስልም። አረ እንደውም ለፈጣሪ ደንታ የሰጣቸው አይመስልም። ከሁኔታቸው ፍቅረኛሞች መሆናቸውን ተረድቻለሁ። ሴቷ ሁለት እግሯን ይዘው እንደዘቀዘቋት ሁሉ ደሟ የተከማቸው ፊቷ ላይ ነው። ወንዱ ግንባሩ ጠቦ በአፍንጫው አቅጣጫ ይዛል። ልጅቷ የነተበ ሸሚዙን እየነካካች ተለጥፋ ታዋራዋለች። ፍቅር ያዘን ብሎ የምን ደንበር ገተር፣ እኛም አንድ ሰሞን እንዲህ አድርጎን ነበር አልኩ በልቤ። የሞላ ካሳንቺስ 22 ስለምን ይሆን የሚያወሩት? ከልብ ታወራለች፣ ከልብ ያዳምጣል። እኔ ከኔ እንደተረዳሁት የፍቅር ወግ ምንም ውስጥ የማይገባ እንቶ ፈንቶ ነው፣ ግን ከየትኛውም ወሬ በላይ በስሜት የተሞላ። እሱ ጸጉሯን ይነካካል፣ እሷ ሸሚዙን ትነክሳለች። የሚያወሩትን ማዳመጥ አጓጓኝ። አንቀሳቅሰው ወያለው ሹፌሩን ያዛል። ሴቷ ወፍ እግር ናት። እሱ ድፎ ከመሰለ ጫማ ውስጥ የብልቃጥ ቂጥ የሚያክል በጠፈጠፍ የተቀቀለ አውራጣቱ ብቅ ብሏል። ወያለው ውስጥ ሆኖና አውሩ አላቸው። ማሞያ ሊያደርጋቸው። እሷ ናት የምትሄደው አለ ወንዱ። መተው ከኔ ፊት ተቀመጡ። ወንዱ እንደማኮብኮብ ብሏል። ካሳንቺስ 22 የወያለው አፍ ማጅራቱ ላይ በነጥብ የተለያየ መሰለ። ያቺን ነጥብ ብትበጥስ አፉ ወደ ላይ ያለው የጭንቅላቱ ክፍል እንደ ኮፍያ ወልቆ ወደ ኋላ መውደቁ ነው። ፍቅረኛሞቹ ላይ የጣልኩት ጆሬ ምንም ይዞ አልተመለሰም፣ ማክቶምተም ብቻ። ግን እግራቸው እርጥብ ሆኖ ታክሲው ውስጥ ሰዎች ገባ ገባ ማለት ጀምረዋል። ካንቺ ቀድሜ ደርሳለሁ ይላል ወንዱ። ለቀጣዩ ቀጠሮ መሆን አለበት። ካሁኑ ወደ ቀጠሮ ቦታ መሄድ ይጀምር ይሆናል። ግንባሯን ሳማት። ከኋላ የጎደለውን ሰው ልቆጥር ዞር ስል የሰው ሁሉ ቀልብ ፍቅረኛሞቹ ላይ መሆኑን ልብ አልኩ። እነሱ እንደ አበባ ይታያሉ እንጂ አያዩም፣ ቀልብ ይስባሉ እንጂ ቀልባቸው በሌላ አይሳብም። ወንዱ በወያለው ጀርባ በኩል ተሸማቆ ከታክሲው ወረደ። ቀልቡ ሁሉ ከኛ ጋር ነው። በድኑን እንደቆመ ኪሱን ፈታተሸ። የተጣጠፈ 2 ብር አውጥቶ በመነጣጠል 2 መሆኑን ካረጋገጠ በኋላ ወደ ወያለው ዘረጋ። ስጋውን ቆርጦ የመስጠት ያህል ሆኖ ተሰማኝ። ወደ ፍቅረኛው ጣቱን ጠቁሞ መልሱን ስጣት አለው በኩራት። የት ነው የምትሄደው? 22። ታዲያ የምን መልስ ነው? እንደውም 40 ሳንቲም ጨምር። የልጁ ሞጣጣ ፊት አመድ መስሎ የሚያሸፈችፈውን ዝናብ መጠጠ። የለኝም። ታክሲው ውስጥ ያለው ሁሉ ሳቀ። ምን ያስቃል? ማጣት ያስቃል ወይ? ጭንቅላት ሁሉ በሀፍረት አቀረቀረ። ልጁ እንደ ጥላ በቤተ መንግስቱ አቅጣጫ ተከትሎ ውልብ ሲል ታየኝ። በደንብ ሳቁ። ሌላም ልንገራችሁ፣ እኔ ስለ ደከመኝ ነው ያሳፈረኝ እንጂ ሁለታችንም የምንሄደው 22 ነው። እሱ በእግሩ እስኪደርስ እዛ ጠብቀዋለሁ። ሳቋ። ምን ነው ዝም አላችሁ? መልስ የለም፣ ጸጸት ብቻ። ልጅቷ ዞራ በትክክሉ ተቀመጠች። ወያለው መጥራቱን አቁሞ ያዳምጥ ኖሯል። ጥሪውና ላደርሳችሁ አለ። ያም ሳይበቃው ልጁ የሰጠውን 2 ብር ጭኗ ላይ ያስቀመጠላት። ከኔ አጠገብ ልብ ያላልኩት ባለመነጽር ብድግ ብሎ 10 ብር በትከሻዋ ላይ አሳልፎ ጭኗ ላይ ያስቀመጠ። ታክሲው ውስጥ ያለው ሁሉ የጸጸቱን ዋጋ ጣለላት። 10 ብር፣ 3 ብር፣ 5 ብር፣ 50 ብር። ልጅቷ እንደመባንም ብላ ወደ ኋላ አየች። ብሮቹን ሰብስባ ከታክሲው ውስጥ ስትፈተለክ የመጀመሪያዎቹ 2 ብሮች ወለሉ ላይ ወድቀው ቀሩ። ወደ ፍቅሩ አበረረች። ቢጠበቁ አልመጡም። በጎደለው ሞልተን ተንቀሳቀስን። መናኸሪያ ሆቴል እንደደረስን አንድ ላዳ ታክሲ ደጋግሞ ጡሩምባ እየነፋ ከወሰደን ሐሳብ አባነነን። ግማሹ የለም መድረስ ነው ቀስ አይልም። በላዳው ታክሲ በኋላ መስኮት አንድ እጅ ወጥቶ ሲውለበለብ ይታያል። ሰው ሁሉ ቀልቡ በታክሲው ተስቧል። በዚህ መካከል ወያለው አዟፉን
እንደ ሚሳኤል በፊቴ ላይ አሳልፎ ለመሳደብ ከሞከረ በኋላ ፈዞ ቀረ። ብር የያዘበትን እጁን አወናጭፎ አፉ ላይ በመደረገም እንዴ ልጆቹ አለ። ከታክሲው የሾለከው እጅ ሁለት ሆነ። ባይ ባይ እያሉን ቀደሙን። ከበስተኋላ ስንመለከት እንደተቃቀፉ ያዩናል። ባይ ባይ። እናንተም የሚነገር ታሪካችሁን አካፍሉኝ። የወሩ ምርጥ የእናንተ ታሪክ ይሆናልና ለአድማጭ አጋራዋለሁና ነው። በኮሜንት መጻፊያው ላይ ሐሳቦቻችሁን አጋሩኝ። ሰብስክራይብ ማድረግም አትርሱ። አብራችሁ ቆዩ። ሕይወቱን የመለወጥ ፍላጎት ያለው ማንኛውም ሰው ከሁሉ ነገር አስቀድሞ ለበፊቱም ለአሁኑም ሆነ ለወደፊት ሕይወቱ መንስኤ ራሱ መሆኑን ማመን አለበት። ማንኛውም ለውጥ ኃላፊነትን ከመውሰድ ይጀምራል። ከሁሉ ነገር አስቀድመን አሁን ለምንኖርበት ሕይወት ላለንበት ደረጃ መንስኤው የራሳችን ምርጫ፣ ውሳኔና ድርጊት መሆኑን መቀበል አለብን። አሁን ባለንበት ደረጃ የተገኘ ነው በሰዎች ወይም በሁኔታዎች አስገዳጅነት አይደለም። ሁሉም የተላበስነው ባህሪና ማንነት የያዝነው መርጠን እንጂ በወላጅ በአካባቢ ወይም በዘር ተገደን አይደለም። ፍላጎቱና ቁርጠኝነቱ እስካለ ከቁጥጥራችን ውጪ የሚሆን አስገዳጅ ተጽዕኖ እጅጉን ውሱን ነው። ሰው ነገራትን መለወጥ የሚችለው በመጀመሪያ ደረጃ ነገሮቹን የፈጠረው ራሱ መሆኑን ሲረዳ ነው። በማወቅም ይሁን ባለማወቅ አሁን ባለንበት የህይወት ደረጃ ለመገኘት ወስነናል። ወደድንም ይሁን ተገደን ማንነታችንን በዚህ መልኩ ፈጥረናል። በማወቅም ይሁን ባለማወቅ በውድም ይሁን በግድ ለህይወትና ማንነታችን መንስኤ ራሳችን ነን። በለውጥ ሂደት ውስጥ የመጀመሪያው እርምጃ መሆን ያለበት ይህንን ኃላፊነት መቀበል ነው። ስኬታማ በሆኑና ባልሆኑ ሰዎች መካከል ያለው የመጀመሪያው ልዩነት ይሄው ነው። ውጤታማ ሰዎችን የሚያመሳስላቸው የመጀመሪያው ባህሪ በህይወታቸው ውስጥ የሚከሰቱ ማንኛውም ነገር ኃላፊነት ወስደው ነገራትን በራሳቸው ኃላፊነትና ተነሳሽነት ለመለወጥ ፈቃደኛና ዝግጁ መሆናቸው ነው። ለማንኛውም ከሁሉ ነገር አስቀድመን ለአሁኑም ይሁን ለወደፊቱ ህይወት ኃላፊነት መውሰድ አለብን። ክቡራን አድማጮች፣ እርሶስ በራስዎ ህይወት የወሰዱት ኃላፊነት ምን ድረስ ይሆን? በኮሜንት መጻፊያው ላይ ሐሳቦቻችሁን አጋሩኝ። ሰብስክራይብ ማድረግም አትርሱ። ግን አብራችሁ ቆዩ። እጹብ ድንቅ ተፈጥሮ። ምንም አይነት እርሻ የሌለባት ሀገር ሲንጋፖር ናት። ካናዳ ከ3 ሚሊዮን በላይ ሐይቆች አሏት። ሩሲያ 21,000 ታንኮች አሏት። ይህም ከዓለም አንደኛ የታንክ ብዛት መሆኑ ነው። መስታወትንና ከባድ ብረቶችን ለመቁረጥ የሚሰሩ መጋዞች ጥርስ ላይ የአልማዝ ዱቄት በመቀባት የመጋዞቹን ኃያልነት ይጨምረዋል። አልማዝ በሰው ሰራሽም ሆነ በተፈጥሯዊ መንገድ ሊፈጠር ይችላል። ሰው ሰራሽ አልማዝ የሚፈጠረው ከግራናይት ነው። ግራናይትን በከፍተኛ ሙቀት በማቃጠል አልማዝን መፍጠር ይቻላል። 1 ሰዓት 60 ደቂቃ፣ 1 ደቂቃ ደግሞ 60 ሰከንድ የሚለውን የጊዜ ቀመር ያመነጩት የጥንት ባቢሎን ህዝቦች ናቸው። በብራዚል ህግ መሰረት ማረሚያ ቤት ውስጥ በእስር ላይ ያሉ እስረኞች በምህረት የሚለቀቁት ወይም የፍርድ ዓመት የሚቀነስላቸው በሁለት አስገራሚ መንገዶች ነው። አንደኛው እዛው እስር ቤት ውስጥ እያሉ ብዙ መጽሐፍ ባነበበና ሁለተኛው ደግሞ ዲናሞ በተገጠመላቸው ብስክሌቶችን በመንዳት ብዙ የኤሌክትሪክ ኃይል ባመነጨ ነው። አርቲፊሻል ጥርስ ስራ የሚያገለግለው ወርቅ ጥራቱ 14 ካራት ነው። ካራት የወርቅ ጥራት መለኪያ አሃድ ነው። 9 ካራት፣ 14 ካራት፣ 18 ካራት፣ 21 ካራት፣ 22 እና 24 ካራት ተብሎ ይመደባል። 24 ካራት 100% ንጹህ ወርቅ ነው ማለት ነው። ተፈጥሮ እጅግ አስደናቂ ነች። ክቡራትና ክቡራን፣ እናንተም ያስደነቃችሁን እውነት አጋሩኝ። ሰብስክራይብ ማድረግም አትዘንጉ። ለስላሳ ቁም ነገር። ተግባቦት። ከተጋቡ ጀምሮ ግጭትና ኩርፊያ ቀለባቸው የሆነ ባልና ሚስት ነበሩ። አንዳቸው በሌላቸው ላይ ያላቸውን ቅሬታ የሚገልጹት ባለመነጋገር ነበር። በአንዲት በማትረባ ምክንያት ከተጋጩ መልሰው እስኪስማሙ ድረስ ጊዜ ይፈጅባቸዋል። አንድ ቀን የተለመደው ጠባቸው አገርሽቶ ኖሮ ቀኑን ሙሉ ተዘጋግተው ውለው ማታ ወደ መኝታቸው ይሄዳሉ። ታዲያ አቶ ባል በማግስቱ ዶሮ ሳይጮህ ተነስቶ የሚሄድበት ጉዳይ ነበረበትና አለመነጋገራቸው ትንሽ ከንክኖታል። ባለቤቱ ከሱ ይልቅ ንቁ ነች፣ እሱ ደግሞ የለየለት እንቅልፋም። እንዲህ በሌሊት የሚያስነሳ ቀጭን ጉዳይ በሚገጥመው ጊዜ ሁሉ የእሷ ቀስቃሽነት ያስፈልገዋል። ያን ምሽት ግን አፍ አውጥቶ ቀስቅሽኝ ማለት ሽንፈት ሆኖ ስለታየው ሌላ ቀለል ያለ አማራጭ ይፈልጋል። ነገሩን ሲያወጣና ሲያወርድ ቆይቶ አንድ ሐሳብ ይመጣለታል። ይሄውም ከመተኛቷ በፊት በዚሁ ሰዓት እንድትቀሰቅሰው መልእክት ጽፎ ራስጌዋ ስር ማስቀመጥ ነበር። እንዳሰበውም ማዕድ ቤቷን በመዘጋጋት ላይ ያለች ነገ በሌሊት የሚሄድበት አስቸኳይ ጉዳይ ስላለኝ ዶሮ ሳይጮህ እንድትቀሰቅሽኝ ይሁን አደራ የሚል መልእክት ጽፎ መኝታዋ ላይ ያስቀምጥና ይተኛል።
በማግስቱ ከእንቅልፉ ሲነቃ ወፎች ይንጫጫሉ። ብርሃን በመስኮት ገብቷል። ባለቤቱም ከጎኑ የለችም። አቶ ባል ጉዳዩን የሚፈጽምበት ሰዓት አልፎበት በመነሳቱ እየተበሳጨና ሳትቀሰቅሰው ወደ ዕለት ተግባሯ የሄደችውን ሚስት እየረገመ ሲነሳ በትራሱ አጠገብ አንድ ማስታወሻ ያገኛል። ማስታወሻውን የጻፈችው ሚስቱ ነበረች። ጽሑፉም መሄጃ ደርሷል ተነሳ የሚል ጽሑፍ ነበር። መቃቃርና የስሜት መሻከር መግባባትን ምን ያህል ሊያበላሽና ሊጎዳው ይችላል? ክቡራን አድማጮች ሐሳቦቻችሁን በኮሜንት መጻፊያው ላይ አጋሩኝ። ሰብስክራይብ ማድረግም አትዘንጉ። እሾህ ቆንጥሮ ሳይመዘምዘው ንፋስ ዝናቡ ሳይወዘውዘው ቸር ብሎ ይግባ ደጉ ያገሬ ሰው። ሰላም።